ጌታ ስሙ የተባረከ ይሁን። እንደምን ሰነበታችሁ የእግዚአብሔር ህዝቦች በሙሉ? እግዚአብሔር ያክብራችሁ። በጣም ይሄ ሮብ እንግዲህ ከዚህ ከጽዮን ቤተክርስቲያን በቀጥታ የሚተላለፍ የትምህርት ጊዜ ነው እና በዚህም በአውስትራሊያም በአለም ዙሪያም ሆናችሁ ይህን ትምህርት ለምትከታተሉ ሁሉ እግዚአብሔር አምላክ ይባርካችሁ ለማለት ወዳለሁ። እንደዚሁም ደግሞ እግዚአብሔር አምላክ ከጠቀማችሁ ትምህርቱ በእውነት ህይወታችሁን ያነጸው ከሆነ ለወንድም ለእህቶቻችሁ እንደዚሁም ደግሞ በጌታ ለሆኑ ቅዱሳን እንደዚሁም ለምትወዷቸው እግዚአብሔርን ለሚፈሩ በሙሉ ሼር እንድታደርጉት አበረታታችኋለሁ። እግዚአብሔር ስሙ የተባረከ ይሁን። ትምርቱን እንቀጥላለን። እንግዲህ ርዕስ አርገን የተነሳንበት ክፍል ምንድነው? ከምድረበዳው ህይወት ወጥተን ወደ ክርስቶስ ሙላት እንደግ የሚል ነው። ከምድረበዳው ህይወት ወጥተን ወደ ክርስቶስ ሙላት እንደግ የሚል ነው እና መሰረት አርገን የተነሳነው ከቆላሲያስ ምዕራፍ 1 ቁጥር 28 እና 29 ነው። እሱን በማንበብ እንግዲህ እጀምራለሁ። ያምላካችን የእግዚአብሔር ሕያው ቃል እንደዚህ ይላል፣ እኛም እያንዳንዱን ሰው በክርስቶስ ፍጹም አድርገን ማቀረብ እንችል ዘንድ ሰውን ሁሉ በጥበብ ሁሉ እየመከረንና እያስተማርን እርሱን ወይንም ክርስቶስን እንሰብካለን። እኔም በብርታት በውስጤ በሚሰራው በርሱ ኃይል ሁሉ እየታገልኩ ለዚህ ዓላማ እጥራለሁ ይላል። እንግዲህ ክፍሉን ብዙ ደጋግሜ ስለተናገርኩ በዚህ ላይ ብዙ አልደግምም። ነገር ግን ወደ ክርስቶስ ሙላት ማደግ ግን የእግዚአብሔር የልቡ ሐሳብ ነው። እግዚአብሔር ልቡ ሐሳቡ በውስጡ ያለውን ነገር በቃሉ ሼር አድርጎናል እና በተለይ በሮሜ ምዕራፍ 8 ላይ የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። ክፍሉን ያንን ክፍል ባነብ ደስ ይለኛል፣ ምክንያቱም በጣም መሰረታዊና ወሳኝ ክፍል ነው ብዬ አምናለሁ። እንደዚህ ይላል፣ እግዚአብሔር ለሚወዱትና እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን ካለ በኋላ እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው፣ ይኸውም ከብዙ ወንድሞች መካከል እርሱ በኩር እንዲሆን ነው ይላል። ምንድነው የሚናገረው? እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው ይላል። በእግዚአብሔር ዘንድ በእግዚአብሔር ልብ ውስጥ በያህዌ ኤሎሂም ልብ ውስጥ በአብ በወልድና በመንፈስ ቅዱስ በዚህ አንድ አምላክ በካውንስሉ በስላሴ ካውንስል ላይ የተወሰነ ውሳኔ አለ እና ውሳኔው በጣም መሰረታዊ ውሳኔ ነው እና የማይለወጥ ውሳኔ ነው። ይሄ ውሳኔ ምንድን ነው የሚለን? አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል ይላል። ስለዚህ እግዚአብሔር በጣም ኔጎሽየት ሊያደርግበት የማይችለው ነገር በክርስቶስ ኢየሱስ ዳግም ከወለደን በኋላ እግዚአብሔር የልጁን መልክ ክርስቶስ እንድንመስል ይፈልጋል። በዚህ መሰረት አድርገን ነው እንግዲህ ብዙ ትምህርቶችን ተምረናል። ወደኋላ አልመለስም። ከዩቲዩብ እና ፌስቡክ ላይ ታገኛላችሁ። በጽዮን ቤተክርስቲያን ወይንም ዛዮን ቸርች ኢን ሜልበርን ብላችሁ ብትገቡ ታገኛላችሁ። ነገር ግን ያለፈውን ሳምንት ትምህርት ሃይላይት ብቻ ጥቂት ለዛሬው መንደርደሪያ እንዲሆነኝ እንደወትረው አደርጋለሁ። በጣም ብዙ ነገር አልናገርም ለዛ ወደ ዛሬው ትምህርት ለመግባት ስለምፈልግ። ስለዚህ ያለፈው ሳምንት አዲስ ሐሳብ የጀመርነው ምንድን ነው? ወደዚህ ወደ ክርስቶስ ሙላት ለመድረስ ማደግ በጣም አስፈላጊ ነው። እድገት ያው ወደ ክርስቶስ ሙላት የሚለው ራሱ እድገት ነው። ከተወለድን በኋላ ዳግም ከተወለድን በኋላ በትክክል ማደግ በጣም አስፈላጊ እንደሆነ ነው ያየነው እና ለዚህ እድገት የእግዚአብሔር ቃል እንዴት አስፈላጊ እንደሆነ ከአንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 ጀምሮ ባለው ክፍል ላይ ተመልክተናል እና በተለይ ያነሳነው መሰረታዊ ሐሳብ ምንድን ነው? ማለት በዚህ በድነታችሁ ወይንም ደግሞ ክርስቶስ ዳግም ከወለዳችሁ በኋላ እንድታድጉ ወደ ክርስቶስ ሙላት ማደግ እንዲሆንላችሁ እንድታድጉ የቃሉን ወተት
ተመኙ ብሎ መጽሐፍ ቅዱስ ይናገራል። እና በተለይ ደግሞ የቃሉን ወተት እንድንመኝ ካስፈለገ ደግሞ ልናስወግድ የሚገባቸው ነገር እዛ ቦታ ላይ ይዘረዝራል። እና ሲዘረዝር ምን ይላል? እነኚህ ባህሪያት ክፉ ናቸው ይላል። እነኚህ ክፉ ባህሪያት አስወግዷቸው ይልና ምን ይላል? ግብዝነትን ሁሉ፣ ክፋትን ሁሉ እና እንደገና ደግሞ ቅናትን ሁሉ እንደዚሁም ደግሞ ክፉ ንግግርን ሁሉ ከናንተ ዘንድ ይወገዱ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ለመዳን በርሱ እንድታድጉ ነው የሚለው። እንድታድጉ ማደግ የሚኖረው እነኚህ ነገሮችን ያስወገድን ስንጓዝ እንደሆነ መጽሐፍ ቅዱስ በትክክል ይነግረናል። እንግዲህ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትን እና ቅናትን፣ ሐሜትን ሁሉ አስወግዱ፣ በደነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሕን መንፈሳዊ ወተት ተመኙ ይለናል። ለምን? ጌታ መልካም መሆኑን ቀምሳችኋልና ይላል። ስለዚህ ከዛም በኋላ የሚያነሳው ክፍል እንዴት አካሉ እያደገ እያንዳንዳችን ሕያዋን ድንጋዮች ስለሆንን ክርስቶስ ደግሞ የማዕዘኑ ራስ ድንጋይ ስለሆነ በጽዮን አለት አኖራለሁ አለ እግዚአብሔር። በሱ የሚያምን ሁሉ አያፍርም እና እዚህ አለት ላይ ነው ተመስርተን ምናድገው፣ እዚህ ክርስቶስ ላይ ነው ምናድገው። ስለዚህ በቃ በጣም ወሳኝ ነገር ነው የሚናገረው እና መንፈሳዊ ቤት ለመሆን ተሰሩ ይለናል ተሰሩ ይለናል፣ እደጉ ይለናል። እና አንድ አይነት ነገር ነው የሚናገረው እና አነጋገሩ ፊገሬቲቭ ነው ወይንም ደግሞ ምሳሌያዊ አነጋገር ነው። እኛን እንደ ልክ እንደ ህንፃ ይቆጥረናል እና የእግዚአብሔር ህንፃ ናችሁ ይላል በአንደኛ ቆሮንቶስ ምዕራፍ 3 ላይ። ስለዚህ ህንፃዎች ነን፣ የእግዚአብሔር እርሻዎች ነን እና ህንፃ ይታነጻል። ለዛ ነው መታነጽ እንደሚችል ለማሳየት ነው። እኛም ደግሞ ልክ እንደዚሁ አንዳችን ከአንዳችን ጋር እንደዚሁም ደግሞ እንደ ቤተ ክርስቲያን እንደ አካል እንዴት ታንጸን ለእግዚአብሔር መንፈሳዊ ቤት ሆነን እንደምንሰራ ይነግረናል እና የእያንዳንዳችን መታነጽ ግን ወሳኝነት እንዳለው አስቀድሞ በዚህ ቦታ ላይ ያሳየናል። ሲያሳየን ታዲያ የሚያሳየን ምንድን ነው? እንድታድጉ ነው የሚለን እና ያለፈው ሳምንት በተለይ አታላይነትን ምን ማለት እንደሆነ ዲሲት፣ እንደገና ደግሞ ሂፖክሪሲ፣ በተለይ ደግሞ ጀለሲ ቅናት ምን ያህል ነገሮች እንደሚያመጣ፣ ክፉ ንግግርም ደግሞ ሐሜትን እንዴት ማስወገድ እንደሚገባን ያን ጊዜ ለመዳን በሱ እንድታድጉ ይላል። የቃሉን ወተት ተመኙ ይለናል እና የቃሉን ወተት መመኘት ወይንም ደግሞ ዲዛየር በጣም ሃንገር እንዲኖረን ዲዛየር እንዲኖረን ጥማት እንዲኖረን እግዚአብሔር ይፈልጋል። ያ ነው ድራይቪንግ ፎርሱ። የእግዚአብሔርን ቃል ብዙ ሰው ለማጥናት በቃ እኔ ይቸግረኛል፣ በጣም ነው የሚታገለኝ ይላል እና በጣም ገጥሞኛል፣ ይሄ ሁልጊዜ የሚገጥመኝ ነገር ነው እና ጥማት ስለሌለ ነው እና ረሃብ የለም እና ያ ረሃቡን የሚያጠፉትን ነገሮች ለይተን ካላወጣናቸው አስወግዱ የሚለንን ካላስወገድን ወደዛ የእግዚአብሔር ቃል ረሃብ ውስጥ አንገባ። ረሃብ ከሌለ አፕታይት ከሌለ ደግሞ መብላት አይቻልም። ስለዚህ ያለፈው ሳምንት ሕፃናቶችን ምሳሌ አድርጌ በምድርም ያሉ ሕፃናት የተወለዱ ልጆች ሁልጊዜ ወተት ነው የሚመኙት። ስለዚህ ቃሉን ወተት የሚለን ለዚህ ነው። ቃሉ መጀመሪያ ወተት ፓርት አለው እና እግዚአብሔር እንደዛ ነው ያ ቃል ለእያንዳንዳችን የሚሰጠን የሚገልጥልን የቃሉ መጠን አለ። በዛ ነው የሚያሳድገን እና ግን ሌላ ማደጊያ መንገድ የለም። ማደግ ከፈለግን በክርስቶስ there is only one way የእግዚአብሔር ቃል ነው። ጌታ ስሙ የተባረከ ይሁን። ይህንኑ ክፍል ዛሬም እንቀጥላለን። ጌታ ስሙ የተባረከ ይሁን። ከሉቃስ ወንጌል ምዕራፍ 10 ላይ አንድ ክፍል አነብና ከዛ ይሄንኑ ክፍል የተያዘውን ደግሞ ከዮሐንስ ወንጌል ላይ አንብበን ከዛ በኋላ ትምህርቱን የዛሬውን አብረን እንካፈላለን። የእግዚአብሔር የአምላካችን ቃል በሉቃስ ወንጌል ምዕራፍ 10 ቁጥር 38 ጀምሮ እንደዚህ ይላል፣ አነባለሁ። ኢየሱስ እና ደቀ መዛሙርቱ መንገድ ሲሄዱ ኢየሱስ ወደ አንድ መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። እርሷም ማርያም የተባለች እህት ነበረቻት።
ማርያምም ቃሉን እየሰማች በጌታ እግር ስር ተቀምጣ ነበረ። ማርታ ግን በስራ ብዛት ትባክን ነበርና ወደ እርሱ ቀርባ ጌታ ሆይ እህቴ ስራውን ለእኔ ብቻ ጥላ ስትቀመጥ ዝም ትላታለህን? እንድታግዘኝ ንገራት እንጂ አለችው። ጌታ ግን እንዲህ ሲል መለሰላት፣ ማርታ ማርታ ስለ ብዙ ነገር ትጨነቂያለሽ ትዋከቢያለሽም፣ የሚያስፈልገው ግን አንድ ነገር ብቻ ነው። ማርያም እኮ የሚሻለውን ድርሻ መርጣለች፣ ይህም ከእርሷ አይወሰድም ይላል። እግዚአብሔር ለሁላችን እግዚአብሔር አምላክ የቃሉን ደጆች ይክፈትልን። በእውነት ሐዋርያው ጸልዩልኛል የቃሉን ደጆች እንዲከፍትልኝ። እንደገና መጽሐፉ ባለፈውም ስናገር እንደሰማችሁኝ ዓይኖቼን አብራ ከሕግህ ታምራትን አያለሁ ይላል። ዛሬ እግዚአብሔር አምላክ የኔንም የእናንተንም ዓይኖች ያብራ፣ ልቦናችንን ያብራ። ከዚህ ከእግዚአብሔር ቃል ውስጥ ተአምራት ማየት እንድንችል፣ ለሕይወታችን ለሚያሳድገንን የእግዚአብሔርን ሐሳብ ማየት እንድንችል ጸሎቴ ነው። እና በዚህ ክፍል ውስጥ በጣም ትልልቅ መሠረታዊ ነገሮችን እናያለን። ለምን? ያ እግዚአብሔር ቃል ታይምለስ ነው። በታይም ባውንድሪ የለው። ሕያው ቃል ነው። የሚሠራ ቃል ነው። በጣም ልብ ብላችሁ እንድትሰሙኝ ይፈልጋለሁ። እና ሕያው ነው ማለት ሕይወት አለው። ሕይወቱ ደግሞ የሰው ሕይወት አይደለም። የእግዚአብሔር ሕይወት ቃል ውስጥ አለ። ይህን ማወቅ ይህንን መረዳት በጣም ትልቅ ነፃ የሚያወጣ ነው። ለዚህ ነው ወደ እግዚአብሔር ቃል ስንመጣ ወይም ወደዚህ እግዚአብሔር መጽሐፉን የእግዚአብሔርን ቃል ለማንበብ ስንቀርብ ወደ እግዚአብሔር ቃሉን ልክ ሌላን መጽሐፍ እንደምናነብ አድርገን ከመጣን በጣም ነው የምንቸገረው። እንደዚሁም ደግሞ በጣም ነው የምናጎለው። ነገር ግን የእግዚአብሔር ቃል እንደሆነ የእግዚአብሔር ሕይወት እንዳለበት፣ ለዚህ ነው እኔ የምናገረው ቃል አለ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ እንደዚህ አለ፣ እኔ የምናገረው ቃል ሕይወት ነው መንፈስ ነው አለ። ሕይወት ነው መንፈስ ነው አለ። ለዚህ ነው ጌታችን ኢየሱስ ክርስቶስ ያወጣው ቃል፣ ይሄ የእግዚአብሔር ቃል ከእግዚአብሔር አፍ የወጣው ቃል ሕይወት ነው፣ እንደገና መንፈስ ነው። ስለዚህ ሕይወት ስለሆነ የእግዚአብሔርን ሕይወት ተሸክሞ ስለሆነ ያለው የእግዚአብሔር ሕይወት ወደኛ እንዲመጣ ከፈለግን የእግዚአብሔር ቃል ጋር ስንመጣ በጣም በተለየ አፕሮች ልንመጣ ይገባናል። እንደዚሁም ደግሞ አክቲቭ ነው ይላል፣ የሚሰራ ነው። ሕይወት አለው። የእግዚአብሔር ሕይወት ደግሞ ይሰራል። በፈለገው ሁኔታ ውስጥ ቢሆን የእግዚአብሔርን ቃል መያዝ የሚችል የለም። ለዚህ ነው ሐዋርያው ጳውሎስ እኔ ታስሬያለሁ አለ፣ የእግዚአብሔር ቃል ግን አይታሰርም አለ። የእግዚአብሔር ቃል የትም ቦታ ላይ በየትኛውም ሲችዌሽን ላይ በየትኛውም ሁኔታ ላይ ይሰራል፣ የሚሰራል። ለዚህ ነው ማንም የማይደርስበትን ቦታ ሁሉ ይደርሳል። ለዚህ ነው የዕብራውያን ጸሐፊ በዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል የሚሰራ ነው፣ ሕይወት ያለው ነው ካለ በኋላ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይልና ጅማትና ቅልጥምን መንፈስና ነፍስን እስኪለይ ድረስ ይወጋል፣ የልብንም ሐሳብ ሞቲቭ ሁሉ ይመረምራል ይላል። ክብር ለጌታ ይሁን። ስለዚህ ይሄ ቃል ስንመጣ ታይምለስ ነው ያልኩት፣ ለዚህ ታይምለስ ነው። ምንም ባውንድሪ የለውም። ለዛ ነው መጽሐፍ ቅዱስ ሲናገር በሮሜ ምዕራፍ 7 ላይ ቃሉ ጻድቅ ነው ይላል፣ ሕጉ ጻድቅ ናት ንጹሕት ናት ይላል፣ ደግሞ ሕጉ ለዘላለም ይኖራል ይላል። የእግዚአብሔር አምላካችን ቃል ግን ለዘላለም ምን ይላል? ይኖራል። ሳሩ ይደርቃል ይላል፣ ሁሉም ነገር ያልፋል፣ ሰማይም ምድርም ተጠቅልሎ ይሄዳል። የእግዚአብሔር ቃል ግን የማያልፍ ነው። ክብር ለእግዚአብሔር ይሆን። ስለዚህ ይሄ በጣም ታይምለስ ስለሆነ በአንድ ወቅት የተነገረ ብቻ ታሪክ አድርገን ልናስብ አይገባም። የእግዚአብሔር ቃል ሕያው ስለሆነ ማለት ነው። እዚህ ዛሬ ለእኛ ከዚህ ቃል ውስጥ እግዚአብሔር የሚያስተምረን ነገር አለ። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር
በመንገድ ሲሄድ ኢየሱስ ወደ አንድ መንደር ገባ ይላል። መንደሪቱን በሌላ ቦታ ላይ ሲናገር ቢታንያ ናት፣ ከኢየሩሳሌም 11 ምዕራፍ ያህል ትርቅ አለች ይላል። እና ስለዚህ ቢታንያ ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው ይላል። እግዚአብሔር ይባርካት። ማለት በቤቷ ኢየሱስ ክርስቶስን አስገባችው። እና ምን አይነት መረዳት ነው! እግዚአብሔር ረድቷታል። ኢየሱስን ወደ ቤታችን ማስገባት፣ በጣም ስፍራ መስጠት ለኢየሱስ በቤታችን ውስጥ፣ በልባችን ውስጥ፣ በሕይወታችን ውስጥ ትልቅ ለውጥ ያመጣል። ማለት ከዛ የበለጠ ክብር የለም። እና አስገባችሁ ይላል። አስገባችሁ በቤት ውስጥ አስገባችሁ። ያው ከሌላው ክፍል እንደምንረዳው ማርያም እዚህ ክፍል ላይ ማርያም የምትባል እህት ነበረቻት ይላል። ስለ እሷ ይናገራል። አልዓዛር የሚባል ደግሞ ወንድም ነበራቸው። ከዛ ጌታችን ኢየሱስ ክርስቶስ ወደዛ ወደ ቢታንያ በዛ በኩል ሲያልፍ እነሱ ቤት ይገባል፣ ይወዳቸው ነበረ ብሎ መጽሐፍ ቅዱስ በሌላ ስፍራ ላይ በዮሐንስ ወንጌል ምዕራፍ 11 ላይ ይናገራል። እዚህ ቦታ ላይ ግን እንደዚህ ነው የሚለው፣ ተቀበለችው ይልና እርሷም ማርያም የተባለች እህት ነበረቻት። ማርያምም ቃሉን እየሰማች በጌታ እግር ስር ተቀምጣ ነበረ ይላል። አሁን እዚህ ጋር ነው መልእክቱ ያለው። ማርያም ጌታችን ኢየሱስ ክርስቶስ እነ ማርታ ቤት እነ ማርያም ቤት ከገባ በኋላ ከደቀ መዛሙርቱ ጋር ነው ያለው። ሌሎችም ሰዎች እንግዲህ ዩዥዋሊ እንደምናውቀው ይሰበሰባሉ። ግን እዛ ቤት ሲገባ ሰዎች ይኑሩ አይኑሩ ባላቅም፣ እዚህ ላይ ምንም የሚናገረው ነገር ስለሌለ፣ ነገር ግን ጌታችን ኢየሱስ ክርስቶስ ቃሉን መናገር ጀመረ። ቃሉን መናገር ሲጀምር ማርያም በጣም ኮንሽስ ስለነበረች እግሩ ስር ተቀምጣ ቃሉን ትሰማ ነበረ። አቴንሽኗ በቃሉ ተይዞ ነበረ። ቀልቧ በቃሉ ተይዞ ነበር። ልቧ በቃሉ ተይዞ ነበር። አይምሮዋ በቃሉ ተይዞ ነበር። መንፈሷ በቃሉ ተይዞ ነበር። ነፍሷ በእግዚአብሔር ቃል ተይዛ ነበረ። ሁለንተናዋን የእግዚአብሔር ቃል ገዝቶት ነበርና ኢየሱስ እግር ስር ተቀምጣ ይላል። ሰምሽን ነው። እግሩ ስር ተቀምጣ በደም በጉጉት ትሰማ ነበር። ጥማት ነበራት፣ ረሃብ ነበራት። ቃሉን እንዲያመልጣት አልፈለገችም። ነገር ግን ደግሞ እህትየዋ የተቀበለችው ማርታ ደግሞ ሌላ ነገር ታረግ ነበር። ማርታ ግን በሥራ ብዛት ትባክን ነበርና ወደ እርሱ ቀርባ ይላል፣ ወንም ወደ ጌታችን ኢየሱስ ክርስቶስ፣ ጌታ ወይ እህቴ ሥራውን ለእኔ ብቻ ጥላ ስትቀመጥ ዝም ትላለህን? እንድታግዘኝ ንገራት እንጂ አለችው ይላል። አሁን እዚህ ቦታ ላይ ሁል ጊዜ ብዙ ጊዜ እውነቷን እኮ ነው ማርታ እንዴ፣ ኢየሱስ ነው የገባው፣ ስለዚህ መስተናገድ አለበት እና በዛ ጊዜ ላይ መስተንግዶውን ልታግዛት ይገባል ብለን እንደ ሰውኛ መናገር እንችላለን። ቁም ነገሩ ግን እሱ አይደለም። ጌታችን ኢየሱስ ክርስቶስ ለእሱ ስፍራ እንዳለው አጥቶ አይደለም፣ ወይንም ደግሞ ያ ትክክለኛ ነገር ነው፣ ግን ቦታ አለው። አሁን ይሄ ነው ምስጢሩ ያለው፣ እዚህ ቦታ ላይ ነው። ጌታችን ኢየሱስ ክርስቶስ እንደዚህ ብሎ ተናገረ። ጌታ ግን እንዲህ ሲል መለሰላት፣ ማርታ ማርታ፣ ስለ ብዙ ነገር ትጨነቂያለሽ ትወከቢያለሽም፣ የሚያስፈልገው ግን አንድ ነገር ብቻ ነው። ማርያም እኮ የሚሻለውን ድርሻ መርጣለች፣ ይህም ከእርሷ አይወሰድባትም አለ። በጣም የሚያስገርም ኢተርናል ትሩዝ ጌታችን ኢየሱስ ክርስቶስ ተናገረ። እና የተናገረው ይሄ ነው፣ እሱን ነው መልእክቱን ማስተላለፍ የምፈልገው ዛሬ። ልክ ኢየሱስ ማስተማር ሲጀምር፣ ቃሉን መናገር ሲጀምር፣ ቃሉ ተራ ቃል አይደለም። እንዳልኳችሁ የጌታችን ኢየሱስ ክርስቶስ ቃል ሕይወት ነው፣ መንፈስ ነው፣ ሰውን ነፃ የሚያወጣ ነው፣ ሰውን ሕይወት የሚሰጥ ነው፣ ለሰው ሕይወት የሚያበዛ ነው፣ ወደ እግዚአብሔር የሚያስጠጋ ነው፣ ከእግዚአብሔር ጋር የሚያጣብቅ ቃል ነው፣ የሚፈታ ቃል ነው፣ የሚፈውስ ቃል ነው። ለምን? ቃሉን ላከ፣ ፈወሳቸው፣ ከጥፋታቸውም አዳናቸው ይላል። ስለዚህ የሚፈውስና ነፃ የሚያወጣ ቃል ስለሆነ የሚነቅል፣ የሚተክል፣ የሚያንጽ እንደዚሁ የሚያፈርስ መፍረስ ያለበትን በሕይወታችን ላይ ማናቸውንም ነገሮች የሚሰራ የእግዚአብሔር ቃል ነው። ስላወቀች ስለተረዳች ነው ቁጭ ያለችው ማርያም።
ማርታ ግን ያን ጊዜ ቁጭ ማለት ነበረባት። ለምን? ጌታ ቃል እየተናገረ የሰማይና ምድር የተፈጠረበትን ቃል በሰማይና ምድር ብቻ ሳይሆን ከምድርም በታች በውስጡ ያለውን ሁሉ በቃል የፈጠረው ጌታና አምላክ ንጉስ እየተናገረ ስለሆነ ልትቀመጥና ልትሰማ ይገባት ነበር። ነገር ግን ማርታ አረገችው ምንድነው? በጣም ትዋከብ ነበር። ትጨነቅ ያለሽ ትዋከብ ያለሽ አላት። ወከባ ውስጥሽ አለ፣ ጭንቀት ውስጥሽ አለ፣ አስቀምጥሽም አላት። እንድትቀመጭ ያላደረገሽ እንደዚህ እንድትነጫነጭ ያደረገሽ ነገር ወይንም ደግሞ ኮምፕሌን እንድታረጊ በዚህ ሰዓት ያደረገሽ ነገር አለ ውስጥሽ። ሰው አላየም እሷን፣ እሱን አላየላትም ማንም ሰው። ጌታችን ኢየሱስ ክርስቶስ ግን ሁሉን አዋቂ ነው፣ ውስጣችን የሚካሄደውን ያውቃል። ስለዚህ ትጨነቅ ያለሽ አላት። ደግሞም ትታወክ ያለሽ ይላል ቀድሞ ትርጉም ላይ። ነገር ግን እዚህ ላይ ትዋከብ ያለ ወከባ፣ ወከባ ጭንቀትና ወከባ። ጌታችን ኢየሱስ ክርስቶስ ዛሬ እኛ ቤት ቢመጣ ምን ይላል? በርግጥ ቢመጣ አላችሁም፣ አሁን በዚህ ቃል በእናንተ ቤት ውስጥ አለ፣ በእኔ ቤት ውስጥ መጥቷል። ይሄ ቃል ሲነገር አሁን እንኳን ቃሉ ሲነገር ሚዋከብ ሰው ብዙ ነው፣ ሚጨነቅ ሰው ብዙ ነው፣ ሚታወክ ሰው ብዙ ነው። ዛሬ ሁከት የሚያመጣብን፣ ጭንቀት የሚያመጣብን፣ እንደዚሁም ደግሞ በቃ ረብሻ ውስጣችን እንድረበሽ የሚያደርግ ብዙ ጉዳይ አለ፣ ብዙ ጉዳይ አለ። ለዚህ ነው ጌታችን ኢየሱስ ክርስቶስ በዘሪው ምሳሌ ላይ ሶስተኛው ቦታ የተዘራውን ዘር ሲናገር በእሾክ መካከል ወደቀ ይልና የዚህ ዓለም ሐሳብ የባለጠግነት ምኞት ይላል። ሌላው ቦታ ላይ ደግሞ የዚህ ሐሳብ ወሪ ይላል፣ ጭንቀት። ዛሬ ቃሉን እንዳንሰማ ለምን? እድገት ያለው ቃል ውስጥ ስለሆነ እግዚአብሔር ቃል ነው እኛን ማሳደግ የሚችለው። ምግቡ የእግዚአብሔር ቃል ነው፣ ማዕዱ የእግዚአብሔር ቃል ነው። ይሄ እግዚአብሔር ቃል በሚነገርበት ጊዜ እኛ ጭንቀት ውስጣችን በእውነት የዚህ ዓለም ሐሳብ የባለጠግነት ምኞት ይላል። የእስራኤልንም ልጆች ያስቸግራቸው ይሄ ነው እና ያስቸግራቸው ሙሴ ያላቸው እሱን ነው። ሙሴ ያላቸው በምትገቡበት ጊዜ ወደ ተስፋይቱ ምድር ተጠንቀቁ፣ ያልዘራችሁትን በምታጭዱበት ጊዜ፣ ወይናችሁን ያልተከላችሁትን በምትሰበሰቡበት፣ ባልሰራችሁበት ቤት በምትኖሩበት ጊዜ ሁሉም ያስፈልጋችሁን እግዚአብሔር ፕሮቫይድ ሲያደርጋችሁ በጠገብክ በበላህ ጊዜ አምላክ እንዳትረሳው ይላል። አያችሁ፣ የዚህ ማግኘት በጣም ካልተጠነቀቅን በስተቀረ በተለይ ወስተርኑ ዓለም ብዙ ነገሮች ሲመጡ ወሪ አብሮ ይመጣል፣ ጭንቀት አብሮ ይመጣል። ጌታችን ኢየሱስ ክርስቶስ ስለዚህ ተናግሯል እና አነቀው ይላል። ቃሉ እንዳያፈራ እሾክ ሆኖ አነቀው። በውስጣችን ያለው ነገር ነው የሚያንቀን እንዳይመስላችሁ። ቃሉ እንዳያፈራ በእኛ ውስጥ ቃሉ ስፍራ እንዳይኖረው፣ ሕይወታችን እንዳይፈወስ፣ ባህሪያችን እንዳይለወጥ፣ ጌታን እንዳንመስል፣ ወደ ክርስቶስ ሙላት እንዳናድግ የሚያንቀን ምክንያት አንስጥ። ብዙ ቦታ ላይ እከሌ ነው እንላለን፣ እንትና ነው፣ ይሄ ሲቹዌሽን ስለተፈጠረ ነው፣ ስራ በዝቶብኝ ነው፣ ያኛው ነገር እንደዚህ ስለሆነ ነው፣ ልጄ እንደዚህ ሆኖብኝ ነው፣ እከሌ እንደዚህ ሆኖ ነው፣ ሌላ ነገር ሆኖ ነው። ምክንያታችን ብዙ ነው። ዛሬ የእግዚአብሔርን ቃል ለመስማት ብዙ ምክንያት ነው የምናቀርበው። ለምን ካላችሁኝ ግን እንዳንሰማ ውስጣችን የሚያስጨንቀንና የሚያዋክበን ነገር አለ። ልክ እንደ ማርያም ያዋክበናል። አንዳንዶቻችን እንደውም አገልግሎት ነው፣ እኔን በደንብ አውቃለሁ በራሴ ሕይወት ስለተለማመድኩት። እግዚአብሔር በመንፈሱ መጥቶ የእግዚአብሔርን ቃል እንድሰማ ውስጤን ሁሉ ያነሳሳው እባክህን ቃሉን ስማኝ ብሎ ጌታ ተቀመጥ ሲለኝ፣ አይ ቆይ ይሄኛውን አገልግሎት እከሌን ሳላየው፣ ያኛውን ሰው እንደዚህ ሳላደርግ፣ ይሄንን ሳላስተምር፣ እግዚአብሔር በዛ ኢምፕረስ አይሆንም። ወንድሞቼና እህቶቼ በአገልግሎት ሽፋን በአገልግሎት ቅጠል ውስጥ ተሸፍነን እንደ አዳም እና እንደ ሔዋን እንዳንሞት
ቀጠል አጥተው ሸፈኑ። ያንን ትልቁን ችግር ነው በቀጠል የሸፈኑት። ለምን? ቃሉን ለመስማት ቢዚ ራሳችንን አርገን አይ ይሄ አገልግሎት ስላለ ይሄን ነገር አገልግሎት የሚባለው ነገር እንኳን መጽሐፍ ቅዱስ የሚያገለግል የሚናገር የሚያገለግል እንደ እግዚአብሔር ቃል እንዲያገለግል ነው የሚፈልገው። ቃሉ የሌለው አገልጋይም አይደለም አይደለም። ቃሌ የሌለበት የኔን ቃል ነቢይ አይደለም አለ ጌታ። ቃሌ ያለበት ነው አለ። ቃሉ የሌለበት እግዚአብሔር ካህናቶችም ቃል የሌለው ካህን አንተም ካህኑ ቃሌን ጠልተሃልና እኔ ተጸይፌሃለሁ አለ። አንተን ብቻ አይደለም ዘርህን ሁሉ ልጆችን ተጸይፌሃለሁ አለ። ሆሴዕ ላይ ሲናገር ምዕራፍ 4 ቁጥር 6 ላይ እንደዚህ ነው የሚለው ህዝቤ ዕውቀት ከማጣቱ ይሄንን የእግዚአብሔርን ቃል ዕውቀት ነው የሚለው መጽሐፍ ቅዱስ። ይሄንን ይሄ እውነተኛ ዕውቀት ይሄ የሄድ ሳይሆን አንዳንዶቻችን ደግሞ በጣም ነው ቃሉን የምናቀው በዕውቀት በሄድ ኖሌጅ ደረጃ ከዚህ ከሄዳችን ወደ ሀርታችን አልሄደም እንጂ እኛ እንናገረዋለን በጣም ነው ምንን ነው ግን ፕራክቲካሊ ሲመጣ ቃሉን ለመኖር በጣም ይቸግረናል። ለምን? ስር ሰዶ ውስጣችን አልገባም። አንዱ ችግር እሱ ነው። እሱ ሌላ ጊዜ እናያለን። ነገር ግን እዚህ ቦታ ላይ ግን የምናየው ምንድን ነው? በጣም ጌታችን ኢየሱስ ክርስቶስ የተናገረው ይሄንን ነው። ይሄን ሀሳብ ነው የተናገረው። ቃሉ ወደ ውስጥ እንዲገባ እግዚአብሔር ይፈልጋል። እና ቁጭ ብለን መስማት አለብን። ቁጭ ብለን ካልሰማን በስተቀር ተረጋግተን ቀልባችንን እግዚአብሔር ይዞት ውስጣችንን ጌታ ይዞት ካልሰማን በስተቀር ጌታችን ኢየሱስ ክርስቶስ ዛሬም እኔና እናንተ ቤት የሚናገረው ይሄንን ነው። ስለዚህ በቤታችን ውስጥ ሪሊ ልክ አሁን ማርያም ቤቷ ነው፣ ማርታ ቤታቸው ነው። ኢየሱስ በእያንዳንዳችን ቤት በየዕለቱ መጥቶ ይናገራል። ሊያናግረን ና ተቀመጥ ይለናል፣ ነይ ተቀመጭ ይለናል። ይህንን ጥሪ ጌታ ደጋግሞ ወደኛ መጥ ና ላሳድግ ይለን፣ ቃሌን ስማ ይለናል። ተው ሌላ ሩጫውን ተው ይለናል። መባከኑን ተው፣ መጨነቁን ተው። ጌታችን ኢየሱስ ክርስቶስ እንደዛ ነው ያለው። ተጨንቃችሁ ምንድን ነው የምታመጡት? ስለ ልብስ ተጨንቃችሁ፣ ስለ ምግብ ተጨንቃችሁ፣ ስለ ኑሮ ተጨንቃችሁ ለምን ትጨነቃላችሁ? አለ ስለ ምግብ። እግዚአብሔር እኮ እነኚህን በርዶቹ እነኚህን እርግቦቹን እና ማለት በተለይ ወፎቹን ሁሉ እግዚአብሔር አይዘሩ አጭሩ ይመግባቸዋል አለ። እግዚአብሔር ነው መጋቢያቸው። እንደገና ደግሞ አበቦቹን ተመልከቱ። ሰለሞን እንኳን እንደነሱ አለበሰም። እንዴት የእናንተ አባት እኮ ነው የሚያለብሳቸው። ለምን ትጨነቃላችሁ? አለ ወንድሜ ለምን ትጨነቃል? እህቴ ለምን ትጨነቂያለሽ? በእውነት በጣም ብናስተውል እግዚአብሔር ማስተዋልን ቢሰጠን ትክክለኛው ነገር ምንድን ነው? በእግዚአብሔር እግር ስር መቀመጥ ነው። በኢየሱስ እግር ስር መቀመጥ፣ በመንፈስ ቅዱስ እግር ስር መቀመጥ ነው። ለምን ካላችሁኝ ቃሉን እግዚአብሔር ያስተምራል። የሁሉ ነገር መሰረት ይሄ ነው። ማደግ ከፈለግን ሌላ ነገር የለም። ጌታችን ኢየሱስ ክርስቶስ አንድ ትልቅ ምስጢር ተናገረ። ለምን ትጨነቂያለሽ? አንቺ ትወከቢያለሽ ካላት በኋላ የሚያስፈልገው ግን አንድ ነገር ብቻ ነው አለ። ብዙ ነገር አሁን እኛ ብዙ ነገር ስላደረግን ነው የሚመስለን። አይደለም፣ የሚያስፈልገው አለ ኢየሱስ አንድ ነገር። ዳዊትም ሲናገር እንደዚህ አለ በመዝሙር 27 ላይ አንድ ነገር እሻለሁ አለ፣ እሷን ብቻ ፈልጋታለሁ አለ። አንድ ነገር እሻለሁ፣ እሷን ብቻ እሷን ምንድናት? የእግዚአብሔርን ፊት እንዳየው፣ መቅደሱን እንዳይ፣ ክብሩን እንዳይ። ይሄ ነው ጥማቴ። አንድ ዲዛይን ማርያም፣ አንድ ዲዛይን ጌታን መስማት፣ ኢየሱስን መስማት፣
የሚሰማይ ግን በርጋታ ይቀመጣል፣ ከመከራ ስጋት ያርፋል። በርግጥም ይሄ ቃል እሷ ላይ ተፈጽሟል። ምንድነው? አንድ ነገር ብቻ ነው የሚያስፈልገው። ማርያም እኮ የሚሻለውን ድርሻ መርጣለች፣ ይህም ከእርሷ አይወሰድባትም። ጌታ ኢየሱስ አውቋል ከኔክት እንዳደረገች ከእሱ ጋር እሱን ልብ እየሰማች እንደሆነ አውቋል። ይህን እንዴት አወቅ ካላችሁኝ፣ የእግዚአብሔር ቃል ይውላችሁ እንደዚህ ይላል። በዮሐንስ ወንጌል ምዕራፍ 12 ላይ ስትሄዱ የክርስቶስን ልብ እንዳወቀች በደንብ እናያለን። ይቅርታ፣ ምዕራፍ 12 ላይ ከቁጥር 1 ጀምሬ ባነበው እንደዚህ ይላል። የፋሲካ በዓል 6 ቀን ሲቀረው ኢየሱስ ከሞት ያስነሳው አልዓዛር ወደሚኖርበት ወደ ቢታንያ መጣ። በዚያም ለኢየሱስ ሲባል ራት ተዘጋጀ ይላል። ማርታ ስታገለግል አልዓዛር ከሱ ጋር በማዕድ ከተቀመጡት አንዱ ነበር። ማርያም ዋጋው ውድ የሆነ ግማሽ ሊትር ንጹሕ የናርዶስ ሽቱ አምጥታ በኢየሱስ እግር ላይ አፈሰሰች፣ እግሩንም በጠጉሯ አበሰች፣ ቤቱንም በሽቶ መዓዛ ሞላው። ከደቀ መዛሙርቱ አንዱ ኋላ አሳልፎ የሰጠው የአስቆሮቱ ይሁዳ ግን በመቃወም እንዲህ አለ፣ ይህ ሽቱ በ300 ዲናር ተሽጦ ገንዘቡ ለድሆች ለምን አልተሰጠም? ይህን የተናገረው የገንዘብ ከረጢት ያዥ በመሆኑ ከሚቀመጠው ለራሱ የሚጠቀም ሌባ ስለነበር እንጂ ለድሆች ተቆርቁሮ አልነበረም። ኢየሱስም እንዲህ አለ፣ ይህ ሽቱ ለቀብሬ ቀን የታሰበ ስለሆነ እንድታቆየው ተዋት። ድሆች ምንጊዜም ከእናንተ ጋር ናቸው፣ እኔ ግን ሁልጊዜ አታገኙኝም አለ። ተመልከቱት፣ በጣም ያስደንቃል እዚህ ክፍል ላይ እና ሁል ጊዜ አንድ ምስጢር መናገር እፈልጋለሁ። የእግዚአብሔርን ቃል በጊዜ መስማትን የመሰለ ትልቅ በረከት የለም። ለማደግ ወደ ክርስቶስ ሙላት ለመድረስ ከፈለገ የእግዚአብሔርን ቃል መስማት ወሳኝ ነገር፣ ወሳኝ በቃ ምንም አማራጭ የሌለው ነው። ይሄ በዚህ ነው ማደግ የምንችለው። ስለዚህ በምድረ በዳ በበረሃ የበረሃ ህይወት የምድረ በዳ ህይወት የሚያንከራትት ህይወት አለማደግ በየአመቱ ዘሴም እንድንሆን የሚያደርገው ምንድን ነው ካላችሁኝ፣ እዚህ ቦታ ላይ እንደሚናገረው መባከን ነው፣ መጨነቅ ነው፣ በብዙ ነገር መታወክ ነው። ያ ዛሬም ነገም ዲፔንደንት፣ በተለይ ምንም ራሳችንን ማንችል፣ ከጌታ ጋር መነጋገር ማንችል፣ መስማት ማንችል፣ ሌላ ሰው እየሰማ እንዲነግረን በቃ ጸልይልኝ፣ እንደዚህ አርግልኝ፣ እንደዛ ሁንልኝ፣ እንደዚህ ውጭልኝ፣ እንደዛ አርግልኝ እያልን በመከራ በመንከራተት እንድንኖር የሚያደርገው ይሄ ነው። ወደ ሙላት የሚያደርሰን ግን ከጌታ እግር ስር ቁጭ ማለት ነው። ስለዚህ ቤታችን መሠዊያ አለ ወይ? ቁጭ ብለን ተረጋግተን መንፈሳችን ተረጋግቶ ውስጣችን በእግዚአብሔር በእውነት በዚህ በጥማትና በረሃብ ሆነን የእግዚአብሔርን ቃል እንሰማለን ወይ? የእግዚአብሔርን ቃል ቁጭ ብለን እናነባለን? ያ ነው። ያ ሲሆን ጌታ ወደ እኛ ይመጣል። እግዚአብሔር የሚገለጠው በቃሉ ነው፣ ሌላ አይደለም። መገለጫው ይሄ የእግዚአብሔር ቃል። ስለዚህ እዚህ ቦታ ላይ ያነበብኩት ክፍል ላይ ጌታ ደግሞ ሌላ ቃሉን ቴስት የሚያደርግበት ሲዝን አመጣ። በሱ ነው፣ በዛ ነው የምንታወቀው፣ በንግግር አይደለም። አሁን የንግግር ዘመን እንደሆነ አውቃለሁ። በንግግር ነው ብዙ ነገር ኮንቪንስ ማድረግ የምንፈልገው፣ ግን አይቻልም። እግዚአብሔርን መሸወድ አይቻልም። ሰውን ልንሸውድ እንችላለን ለተወሰነ ጊዜ፣ ግን ሁኔታዎች ይመጣሉ የሚገልጡን ሁላችንን። ቃሉ ውስጣችን መኖሩንና አለመኖሩን እግዚአብሔር አንድ ኦኬዥን አምጥቶ ይገልጠናል ሁላችን። ይህን አይቻለሁ። ስለዚህ ነው እኔ አሁን ብዙ ወሬ አያረገኝም የሚመጡ ነገሮች። ምክንያቱም በፊት ለምን ይመጣሉ ለምን እንደዚህ ይሆናል ብላ ምንል ነበር። አሁን ገባኝ። የገባኝ አንድ ጥቂት ነገር ምንድን ነው፣ ሊገልጠኝ ነው የሚመጣ
ሁላችንም ልንገለጥ ነው። በቤታችን ይመጣል፣ በግል ህይወታችን ይመጣል፣ በስራ ቦታ ላይ ይመጣል፣ በትምህርት ቤት ይመጣል፣ በቤተ ክርስቲያን ይመጣል፣ በሀገር ደረጃ ይኸው መጥቷል። አሁንም በቤተ ክርስቲያን እየመጣ ነው። በብዙ ህይወታችን ላይ ይመጣል፣ በልጆቻችን ይመጣል፣ በኑሯችን በትዳራችን ይመጣል፣ ብዙ ቻሌንጆች ይመጣል። ብዙ ነገሮች ውስጥ እንገባል። ያን ጊዜ እኛ ይሄ ኮንትን ስለሆነ ነው፣ ያኛው እንደዚህ ስለሆነ ነው፣ በዛ እንደዚህ ስለሆነ ነው። ላስት ይር አሁን ኮሮና መጣ፣ አሁንም አለ እና ማለት ብዙ ሪዝን አለ። ግን እግዚአብሔር በውስጣችን ያለውን ገልጦታል። ካስተዋልን በደንብ ተገልጠን እና እግዚአብሔር አምላክ ይሄንን ሁኔታ ፈጠረ። ምዕራፍ 11 ላይ እዚህ ጋር ስታነቡት የተያያዘ ሐሳብ ነው። ከኮንቴክስት ጋር እናንብብ ብያለሁ። ብዙ ጊዜ ገንጥለን አናውጣ ያልኩት ለዛ ነው። እና ምዕራፍ 11 ላይ አልዓዛር ወንድማቸው ታሞ ከሞተ በኋላ ጌታችን ኢየሱስ ክርስቶስ እዛ ሄዶ እንዴት እንዳስነሳው ነው የሚናገረው። ከዛ በኋላ ነው እነሱ ቤት ዝግጅት ተዘጋጅቶ አልዓዛር የተነሳው ከሞት ከኢየሱስ ጋር ተቀምጦ ባለበት ቦታ ላይ ብዙ ሕዝብ ተሰብስቧል። ብዙ አይሁዶች እንደውም ፈሪሳውያን፣ ሰዱቃውያን ሁሉ ነበሩ እዛ ቦታ ላይ። ከዚህ በኋላ ኢየሱስ ክርስቶስ ሞስትሊ ወደ መስቀል ነው ሄደው፣ ብዙ አልቆየም። ምዕራፎቹ ብዙ ይመስላሉ እንጂ ከዚህ በኋላ ብዙ ቀናቶችም አይደለም የቀሩት እና ወደ አይሁድም ወደ ኢየሩሳሌም ብዙ ከዛ በኋላ ወደዛ አካባቢም አልሄደም። ወደ ኢየሩሳሌም የመጣው ከተፈረደበት በኋላ በተለይ ወደ መስቀል ለመሄድ ሲል ነው የመጣው። እና እዚህ ቦታ ላይ ማርያም አንድ ሴንስ ያረገችው ነገር አለ። ሴንስ አረገች። ለምን? ቃል ትሰማለች። የኢየሱስን ቃል ቁጭ ብላ ስለምትሰማ ደቀ መዛሙርቱ እንኳን እነ ጴጥሮስ እንኳን እነ ዮሐንስ እነ ያዕቆብ እነ ቶማስ እነ ማቴዎስ በፍጹም አላስተዋሉት። እሷ ግን አስተዋለች። ጌታ እንደሚሞት አወቀች። ስለዚህ ሽቶ ይዛ መጣች። እቺ ሁለተኛ ሴት ናት ማርያም። ሌላ አለች፣ ሰባት አጋንንት ያወጣላት ጌታ። በተለይ ሰባት አጋንንት ዘሟች የነበረች ሌላ ማርያም አለች። እሷም እንደዚህ ሽቶ አምጥታል። ይችኛዋ ግን ጌታችን ኢየሱስ ክርስቶስ በዛ በእነሱ ቤት በነበረ ጊዜ ሽቶ አመጣች እና እግሩ መቀባት ጀመረ። ሽቶ በጣም ውድ ሽቶ ነው፣ የናርዶስ ሽቶ ነው ይላል። ቤቱን ሁሉ ሞላው ይላል። እንደው ለምን ለትዳር ጊዜያቸው የሚቀመጥ እንደሆነ በአይሁድ ባህል ይታወቃል። እና ስለዚህ ያንን የከበረ ሽቶ አምጥታ አፈሰሰችው። ግን እሷ ሽቶ ለማፍሰስ ከሚል ሀሳብ አይደለም፣ የጌታን ሞት በመረዳት ነው። ክርስቶስ እንደሚሞት የመጣው ለመሞት እንደሆነ ጌታችን ኢየሱስ ክርስቶስ በደንብ ገባት። እንዴት አወቀች ካልን፣ ምክንያቱም እግሩ ስር ነበረች። እግሩ ስር የተቀመጠ ከእግዚአብሔር ቃል የሚሰማ ሰው፣ ጥማት፣ ራብ፣ ከእግዚአብሔር ቃል ጋር ኮኔክሽን ያለው ሰው ሁልጊዜ የእግዚአብሔርን ሀሳብ ያውቃል። ስለዚህ አንድ ሁኔታ ሲመጣ አይደናገጥም። ለምን ሆነ አይ በዚሁ አድርጌ አንድ ሀሳብ ልናገርና በዚህ አጠቃልላለሁ። ምዕራፍ 11 ላይ አልዓዛር ታመመ እና ሲታመም ከታመመ በኋላ መጽሐፍ ቅዱስ እዚህ ቦታ ላይ እንደሚናገረው ምዕራፍ 11 ላይ ምን ይላል? በማርያምና በእህቷ በማርታ መንደር ቢታንያ ይኖር የነበረው አልዓዛር ታሞ ነበረ። ይህቺ ወንድሟ አልዓዛር የታመመባት ማርያም በጌታ ላይ ሽቱ አፍስሳ እግሩን በጠጉሯ ያበሰችው ነበረች ይልና፣ እህትማማቾቹም ጌታ ሆይ የምትወደው ሰው ታሟል ብለው መልእክት ላኩበት ይላል። ኢየሱስ ይህን በሰማ ጊዜ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ለእግዚአብሔር ክብር እንጂ ለሞት የሚያደርስ አይደለም አለ። ኢየሱስም ማርታንና እህቷን አልዓዛርን ይወዳቸው ነበር ይልና፣ ሆኖም አልዓዛር መታመሙን በሰማ ጊዜ በነበረበት ስፍራ ሁለት ቀን ቆየ ይላል። ነግረውታል ታሟል ብለው፣ ጌታችን ኢየሱስ ክርስቶስ ግን ቆየ።
ከዛ በኋላ ግን ጌታ እንደዚህ ከዚህ በኋላ ደቀ መዛሙርቱን ወደ ይሁዳ እንመለስ አላቸው። እነሱ መምህር ወይ ከጥቂት ጊዜ በፊት አይሁድ በድንጋይ ሊወግሩህ እየፈለጉ ነበር፣ እንደገና ወደዚያ ትሄዳለህን አሉት። ኢየሱስም እንዲህ ሲል መለሰ፣ ቀኑ 12 ሰዓት ብርሃን አይደለምን? ከዚህ ዓለም ብርሃን የተነሳ ስለሚያይ በቀን የሚመላለስ አይሰናከልም፣ የሚሰናከለው ግን በሌሊት የሚመላለስ ነው፣ ብርሃን የለምና። ይህን ከነገራቸው በኋላ ይላል፣ ወዳጃችን አልዓዛር ተኝቷል፣ እኔም ከእንቅልፍ ላስነሳው እሄዳለሁ አላቸው። ደቀ መዛሙርቱም ጌታ ሆይ ተኝቶ ከሆነስ ይድናል አሉት። ለምን? መታመሙን ሰምተዋል። ኢየሱስ ይህንን የነገራቸው ስለ ሞቱ ነበር። ደቀ መዛሙርቱ ግን እንቅልፍ ይዞት ስለ መተኛቱ የተናገረ መሰላቸው። ስለዚህ በግልጽ እንዲህ አላቸው ይላል፣ አልዓዛር ሞቷል፣ ታምኑ ዘንድ በዚያ ባለመኖሬ ስለ እናንተ ደስ ይለኛል። አሁን ግን ወደ እርሱ እንሂድ አላቸው። እሺ ብለው ተያይዘው ሄዱ። እንዳልኳችሁ ነው፣ ሁልጊዜ ቃል ስንሰማ ማለት በየትኛውም ሁኔታ ውስጥ ብንሆን እግዚአብሔር ውስጣችን ያለውን ነገር ማወቅ መግለጥ ይፈልጋል። ስለዚህ የተለያዩ ነገሮች ይመጣሉ። ኮምፕሌን የምናደርግ ከሆነ የእስራኤል ልጆች እሱ ነው። ልክ የኤርትራን ባህር ከፍሎ ኢየሱስ ክርስቶስ እግዚአብሔር የኤርትራን ባህር ከፍሎ በዛ በሚያህል ታምራት ካሻገራቸው በኋላ መሪባ በሚባለው ቦታ ላይ ውሃ የለም ሲሉ አንጎራጎሩ። በሙሴም ላይ ክፉ ነገር መናገር ጀመሩ፣ በእግዚአብሔርም ላይ እዚህ አመጣ ልትገለ ነው፣ በውሃ ጥም ልታጠፋን ነው አሉ። ቴስት ነዋ፣ ቴስት እንደረጋል። ውስጣችን ቃል አለ፣ እግዚአብሔርን በትክክል እናምናለን፣ በትክክል የእግዚአብሔር ፕሬዘንስ ውስጣችን በእርግጥ ሞልቷል፣ ጌታን በእርግጥ አይተነዋል ወይ? ይሄ ጥያቄ እና እንፈትሽ። ለዚህ ነው መጽሐፍ ቅዱስ በዕብራውያን ምዕራፍ 11 ላይ እንደዚህ የሚል ቃል አለ፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ካለ በኋላ ቁጥር 6 ላይ በመጀመሪያ ሰው እግዚአብሔር እንዳለ። አዎ በተለምዶ እግዚአብሔር አለ እንላለን፣ ግን አንድ ሁኔታው ስንገባ እግዚአብሔር እንዳለ የሚያሳይ ባህሪ አይደለም እናሳየው። እግዚአብሔር ለመኖሩም እንኳን እስከምንዘነጋ ድረስ በቃ እስከምንረሳ ድረስ እና ለዚህ ነው መጽሐፍ ቅዱስ እግዚአብሔር እንዳለ ያምን ዘንድ ለሚፈልጉትም ብድራትን እንደሚሰጥ ያምን ዘንድ ይገባል። እግዚአብሔርን እንዳለ ኮንሽስ መሆን። በዚህ ሁኔታ ውስጥ እኮ ጌታ አለ። ጌታ ይህን ጉዳይ ይቆጣጠራል። ከአቅማችን በላይ ይሆናል። በጣም የጤንነት ጉዳይ ሊሆን ይችላል። የአእምሮ ጉዳይ ሊሆን ይችላል። ወይ ደግሞ የቤተሰብ ጉዳይ ሊሆን ይችላል። የልጆች ጉዳይ ሊሆን ይችላል። የተለያየ ጉዳይ፣ የቤተክርስቲያን ጉዳይ ሊሆን ይችላል። የተለያዩ የሀገር ጉዳይ ሊሆን ይችላል። አሁን ሀገራችን ቴስት ላይ ነው ያለችው። ያንዳንዱ ህዝብ ቴስት ላይ ነው። በዚህ ጊዜ የምናደርገው ነገር ያንዳንዳችን የትም ሀገር እንሆን የትም ሲቹዌሽን ላይ እንሆን የምናደርገው ነገር ውስጣችን ያለውን በእርግጥ ይሄ እግዚአብሔር ቃል በርግም በውስጣችን ካለ እግዚአብሔርን ሀሳብ እናደርጋለን። ነገር ግን ክርስቲያን ነኝ፣ አማኝ ነኝ፣ ዳግም ተወልጃለሁ፣ እንደዚህ ሆኛለሁ በማለት ግን አይሆንም። በመሆን ግን ይሆናል። እውነተኛ ከተወለድን ግን እቺ ሴት ተመልከቷት። እዚህ ቦታ ላይ ወንድማቸው ሞተ። በጣም ከባድ ጊዜ ነው፣ ከባድ ጊዜ ነው። የምንወዳቸው አንዳንድ ጊዜ ይሞታል። ያን ጊዜ ውስጣችን ያለው ነገር ይገለጣል። እንዴት ሪያክት እንደምናል፣ እንዴት አንድል እንደምናል። ማርታ ናት መጀመሪያ የመጣችው። አንተ በዚህ ሆነ ቢሆን ኖሮ አለችው ኢየሱስን፣ አይሞትም ነበር። ጌታችን ኢየሱስ ክርስቶስ ተናገራት። አይዞሽ ማለት አንቺ አላት። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንደሚነሳ አውቃለሁ አለችው። ኢየሱስም እንዲህ አላት፣ ትንሣኤና ሕይወት እኔ ነኝ። በእኔ የሚያምን ቢሞት እንኳ በሕይወት ይኖራል። በእኔ የሚኖር የሚያምንብኝም ከቶ አይሞትም። ይህን ታምኛለሽን አላት። አንተ ክርስቶስ የእግዚአብሔር ልጅ እንደሆን አምናለሁ አለችው። በኋላ ግን መቃብሩ ጋር ከሄዱ በኋላ እና ድንጋዩን አንከባሉት ሲል ማርያም ያለችውን ስሙ፣
ኢየሱስም ልቡ ዳግመኛ በሐዘን ተነክቶ ወደ መቃብሩ መጣ። መቃብሩም በድንጋይ የተገጠመ ዋሻ ነበር። እርሱም ድንጋዩን አንሱት አለ። የሟቿም እህት ማርታ ሆይ ጌታ ሆይ አሁንም አራት ቀን ስለቆየ ይሸታል አለችው። ምን ብሏት ነበር? ወንድምሽ ይነሳል ብሏል። ጌታ ቃል አውጥቷል። ከእግዚአብሔር ቃል ከኢየሱስ ቃል ወጣ ማለት በቃ ሆነ ማለት። ስለዚህ እንደ ተራ ቃሉን ግን ቫልዩ ካልሰጠን፣ ቃሉን ግን ክብር ካልሰጠን፣ የቃሉ ቫልዩ የቃሉ ክብደት ግን እኛ ላይ ከሌለ፣ እኛ ውስጥ ስፍራ ካላገኘ ግን በፍጹም ማደግ አንችልም፣ እንለወጥ አንችልም። ይሄ ሁኔታ ማርታን ምን አላት ጌታ ኢየሱስም ብታምኝስ የእግዚአብሔርን ክብር ታያለሽ ብዬ አልነገርኩሽም? ነግሯት ነበር። እመኚ ብሏት ነበር። ለማመን ግን ተቸገረች። ለምን? እምነት የሚመጣው ከእግዚአብሔር ቃል ነው። እምነት ከመስማት ነው ይላል። መስማትም የእግዚአብሔርን ቃል ነው ይላል። እምነት ዝም ብሎ አይመጣ። ዝም ብለን ነው እኔ አምናለሁ አምናለሁ ምንለው፣ ዝም ብለን ነው። እምነት የሚመጣው በትክክል የእግዚአብሔር ቃል እኛ ውስጥ ገብቶ ስፍራ ሲዋህደን ብቻ ነው። ያን ጊዜ ነው እውነተኛ እምነት የሚመጣ። ኮንቪክትድ የሆነ በፍጹም በምንም ነገር ማንለውጥ ጌታ ብሏል ብሏል ብለን በቃ ድርቅ ብለን የምንቆመው መቼ ነው? የእግዚአብሔር ቃል ውስጣችን ሲዋሃድ። ለዚህ ነው ቃሉ ከሰሚዎቹ ጋር ስላልተዋሃደ አልጠቀማቸውም ይላል። ስለዚህ በንግግር አይደለም ብያችኋለሁ፣ ይገልጣል እግዚአብሔር። እንደዚህ ማርታ በዛ ጊዜ ላይ ተገለጠች። ማርያም ግን ያን አላለች። ለምን? ምክንያቱም አውቀዋለች ጌታ። እውነት ነው አዝናለች። አንተ ብትኖር ኖሮ አለችው። ከዛ በኋላ ግን ንግግሩን ከሰም አመነች፣ ምንም አላለችም። የጌታንም ክብር አየች። መጨረሻ አልዓዛር ብሎ በታላቅ ድምፅ ጠራው ይላል። የሞተውም አልዓዛር እንደተገነዘ ሆኖ ወጣ ይላል። ከዛ ፍቱትና ይሂድ አለ። በቃ ክብሩን ገለጠ። አገር ሁሉ ፈሪሳውያን ሁሉ ሳይቀሩ አንዳንዶቹ አመኑበት ይላል። ለምን? እግዚአብሔር አምላክ ክብሩን ገለጠ። ክብር ለኢየሱስ ይሁን። እንደው ዛሬ ጸሎቴ ልመናዬ ምንድን ነው? ከሚያዋክበን ከሚያስጨንቀን ከሚያንከራትት ብዙ ነገር እኮ ይሄ ጎደለ ብለን ያ ጎደለ ብለን ይሄኛው አልሞላም ያኛው ሞላ። ወገኖቼ ሆይ ይሞላልም ይጎድላልም፣ ማጣት አለ ማግኘት አለ። ወንድሞቼና እህቶቼ ግን በጌታ ልለምናችሁ፣ ስለተጨነቅን የጎደለው አይሞላም። ስለተጨነቅን እኛ ብዙ ነገሮች መለወጥ አንችልም። ስለተጠበብን ስለታወክን የሚሆን ነገር የለም። እልቁንስ ቃሉ ግን እኛ ውስጥ እንዳይገባ ማነቆ ይሆናል። ቃሉ ጋር እንዳንመጣ ያንከራትተናል። አቴንሽን እንዳንሰጥ ለቃሉ አቴንሽናችን ይወስዳል። የሚያንከራትት ምድረ በዳ እሱ ነው። ሰው እንዳያድግ ዛሬ ይዞ ያለው ይሄ ነው። ስለዚህ ልመና ይሄ ነው። ዛሬ በእውነት በዚህ ነገር ጸልዬ ነው የመጣሁት። እግዚአብሔር አምላክ ዛሬ አንድ ሰው ነፃ ያወጣል ብዬ ግን አምናለሁ አምናለሁ። በቃ በጣም ልክ እንደ ማርያም ያስቀምጠዋል አንድ ሰው ብዬ አንዷን እህቴን ያስቀምጣ አንዱን ወንድሜ። እውነቴን ነው የምላችሁ፣ ጌታ ወይ ባክህን እርዳኝ ብንል ከሚያስጨንቀኝ ነገር ባክህን የሚያስጨንቃችሁን በሱ ላይ ጣሉት፣ እሱ ስለ እናንተ ያስባል፣ ጌታ ቅርብ ነው ይላል። በልመና በምልጃ ከምስጋና ጋር አስታውቁ እንጂ ለጌታ በአንዳች ምን አትበሉ፣ አትጨነቁ። ፊልጵስዩስ ምዕራፍ 4 ላይ ከቁጥር 4 ጀምሮ ይህን ነው የሚነግር። ጌታ ግን ምንድን ነው? ቅርብ ነው፣ ሩቅ አይደለም። ጌታችን እኮ ሕያው ነው፣ የሚሰማ ነው፣ ቅርብ ነው። ለእሱ ትተን ወገኖች ሆይ ዓይን በማየት አይጠግብም፣ ጆሮም ከመስማት አይሞላም። ይህን መጽሐፍ ይናገራል። እዚህ ምድር ላይ ያለው ነገር አላፊ ነው፣ የማያልፈው ግን የእግዚአብሔር ቃል ነው። የእግዚአብሔር ቃል ስር ብንቀመጥ ብዙ ዘመኖቻችን የጌታን ሐሳብ ለማድረጊያ እንደውም እድል ይፈጥሩልናል።
የሚግመጡት ነገሮች የሚገልጡን ጌታን እንድናሳይበት ያደርጉናል። እና ወንድሞቼና እህቶቼ አጭር ጸሎት ጸልዬ በዚህ መጨረስ ፈልጋለሁ። እግዚአብሔር አምላካችንና አባታችን ሆይ ኢየሱስ ሆይ አንተ አንድ ነገር ተናገር፣ የሚያስፈልገው ግን አንድ ነገር ብቻ ነው። የሚያስፈልገው አንድ ነገር ብቻ ነው። ለወንድሜ የሚያስፈልገው አንድ ነገር ነው። ለእህቴ የሚያስፈልጋት አንድ ነገር ብቻ ነው። ለእኔ የሚያስፈልገኝ አንድ ነገር ብቻ ነው። ስለዚህ እኔ ስለዚህ አንድ ነገር እጸልያለሁ። ጌታ ኢየሱስ ሆይ ከአንተ እግር ስር ሆኖ፣ መንፈስ ቅዱስ ሆይ ከአንተ እግር ስር ሆኖ ይህንን ቃልህን መስማት አንተ ስትናገር አለመሯሯጥ፣ አንተ ስትናገር አለመጨነቅ፣ አንተ ስትናገር አለመታወክ፣ አለመረበሽና አለመንከራተት፣ ነገር ግን ከአንተ እግር ስር መቀመጥ። ጌታ ኢየሱስ ሆይ የአንተ ቃል ግን ስራ ይሰራል። የአንተ ቃል ግን ጌታዬ ሆይ በእውነት ከእሷ መልካሙን ስለመረጠች አይወሰድባትም። ይሄ እንዳይወሰድ እኔ ጌታዬ ሆይ እለምናለሁኝ። አይወሰድም ያልከው አንተነ ደግሞ ጌታ ሆይ በኢየሱስ ክርስቶስም ወደማይወሰደው ወደሚጠፋው ሳይሆን ዛሬ ታይቶ ጌታ ሆይ ነገር ወደማይገኘው ሳይሆን ወደ ዘላለማዊው የአንተ ቃል ሁላችንም መልስ። ጌታዬና አምላኬ ሆይ በቤታችን ውስጥ ባክህ አንዳንዶቻችን እግዚአብሔር ሆይ ካነበብን ቃሉን አንድ ቀን ሁለት ቀን አይደለም፣ አንድ ሳምንት ሁለት ሳምንት አለ ወራት አልፈውናል። እባክህን ጌታ ሆይ አንተ ቃል አንተ ጋር ጌታ ሆይ ራሳችንን ተሰብስበን ቀልባችን ተሰብስቦ ልባችን ተሰብስቦ መንፈሳችን ተሰብስቦ ጥማትና ረሃብ ሰጥተን ጌታ ሆይ አንተ እግር ስር ምንቀመጥበት እንዲሆን በኢየሱስ ክርስቶስ ስም ጸልያለሁ። ክብር ለአንተ ይሁን ጌታ ሆይ። በእውነት ማርያም ግን አስተዋለች። ለዚህ ነው ያንን የከበረ ሽቷን መታ በአንተ ፊት የሰበረችው። ያን ጊዜ ጌታ ሆይ እሷም ተገለጠች፣ ይሁዳም ተገለጠ፣ ሌሎች ይገለጣሉ። ጌታ ሆይ በሚመጡት ነገሮች ሁላችንም ነው የምንገለጠው። እግዚአብሔር አምላካችን ሆይ ስንገለጥ የአንተን ነገር ማድረግ እንድንችል እባክህን ጌታ ሆይ እንድትረዳን እንጸልያለን። ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን። በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። ጌታን እጅግ አድርገን እናመሰግናለን። ደግሞ የሚቀጥሉት ጊዜያቶች በጣም ውብ ይሆናሉ ብዬ አምናለሁ። ምክንያቱም እዚህ እውነተኛን ነገር ውስጥ እግዚአብሔር በጥልቀት ያስገባናል አምናለሁ። የብዙዎቻችንን ጥያቄ እየመለሰ እግዚአብሔር አምላካችን የብዙዎቻችንን ቀንበር እየሰበረ ወደ እሱ የቃል ሙላት ውስጥ ክብር ውስጥ ይከተናል። ከዛም ደግሞ ሕይወታችን እያበበ በእውነት ፍሬ እያፈራን ወደ ክርስቶስ ሙላት እያደግን እንሄዳለን። ተባረኩ፣ ጸልዩ፣ እግዚአብሔር ያክብራችሁ።